سبسكرايب لبوتيو لبوتيو جزاك الله خير. ከሰሞኑ በመተከል በሆነው ነገር ሁሉ የኢትዮጵያ ሕዝብ እያዘነ ነው የሚገኘው። እርግጥ የሰው ልጅ ክብር የማይቀጨው ወይም የኢትዮጵያን ሁኔታ ኢትዮጵያ ወይም በአማራው ጥላቻ ያለባቸው ለምን ነው የምታለቅሱ? አማራ ስለሆኑ ነው ወይ በሚል ደስታቸውን የሚገልጹም እያየን ነው። ያስደስታ ይገባ። ነገር ግን ይሄ ብቻ ሳይሆን ብዙ ችግሮችም እዚህ ቀደምም ታልፈዋል። ይሄም ነገር የሚያስከፍለው ዋጋ እንዲህ በዋዛ ነገሮች በበዙ ቁጥር፣ ግፎች በበዙ ቁጥር የሚመጣው አጸፋዊ መልስ ወይም ደግሞ በዚህ ላይ ነጻነትን ወይም ያሸናፊነት መንፈስ ይመጣል ብለው ካሳቡ እጅጉን ተሳስተዋል። በዚህ ላይ የሚተደሰቱ አካላት እናት ሲሞት፣ ህፃናት ሲሞት፣ የሰው ልጅ በሌሎች ሀገሮች ላይ ያየነው በአገራችን ላይ በስካባተር እንዲህ በግፍ ሲቀበር የሰው ልጅ መሞቱ ብቻ ሳይሆን ከሞቱ አሟሟቱ ደግሞ በሚያሳዝን ሁኔታ የሰው ልጅ በክብር ተለቅሶ የማይቀበርበት በጀምላ እንዲህ የሚቀበርበት ሁኔታ ስናይ እንደ ሰው ካላስዘን እንደ ሰው ካላዘን እመኑኝ ዛሬ የሳቃችሁ ነገ ሀዘናችሁ የበረታ እንደሚሆን እመኑኝ። ቤታችሁ ላይ ያንኳኳል የጀግንነት መንፈስ ወይም ያሸናፊነት መንፈስ ከተሰማችሁ ንጹሃን ዜጎችን ገላችሁ እመኑኝ ሀዘኑ ቤታችሁ ድረስ ይመጣል። ይሄ ግፍ ምናልባትም በዚህ ሁኔታ ላይ የሚቀጥል አይሆንም። ነገሮች ጨለማ ባይኖር ብርሃን አይኖርምና ግፉ ካንድ 2 10 ከ10 100 ባውኑ ሰዓት ደግሞ በክብር የሚቀበርበት ሳይሆን በስካባተር እንዲህ በጅምላ ሴት ህፃናት ሙስሊም ክርስቲያን ሳይሉ እንዲህ በጅምላ የሚቀበርበት ሆኗል ማለት ነው። ለአንዲት ሀገር ኢትዮጵያ ብለን ለዳር ደንበሯ ኢትዮጵያ ምንም ይሁን ልዩነት ቢኖረን እንኳን ኢትዮጵያ ኢትዮጵያዊ ሆነን ሌላም ሀገር ላይ እንዲህ አይነት ግፍ ሲሰራ ብናይ ልናዝን ይገባል። ግን አሁንም እኔ መናገር የምፈልገው በኮንሶ በሌላ በኩል አሁን ወደ 66 የሚሆኑ በማንነታቸው እንደተገደሉ እየተሰማ ነው። ግን ይሄ ሽንፈት ነው። ንጹሃን ዜጎችን መግደል አማራውን በዚህ ሁኔታ ላይ ያልቃል ብላችሁ ካሰባችሁ የሚያልቅ አይደለም። የአማራው ማህበረሰብ አማራ ስለሆነ ብላችሁ ደግሞ አማራ ስለሆነ ለምን ትጮሃላችሁ ብላችሁ ለምን ተለቀሰ የምትሉ እጅግ አረመኔያዊ የሆነ ማንነታችሁ እጅግ የወረደና የዘቀጠ በሰው ልጅ ሞት የምትመጻደቁ ብዙዎች አላችሁ። እናንተ መቼም አታሸንፉ። የዝቀጣችሁ አስተሳሰባችሁ ደካሞችም ናችሁ። ወደፊትም እንደ ደካማችሁ ትከተላላችሁ። ይሄን አውሬነት ኢትዮጵያን እንደ ኢትዮጵያ አሁን ላይ ኢትዮጵያን እንደ ኢትዮጵያ በማለቱ ብቻ እናንተ ህፃናትና ሴቶችን አርሶ አደሮችን በመጨፍጨፍ ፊት ለፊት የታጠቀን ኃይል መግጠም ቀርቶ ፊት ለፊት ማየት የማትችል የወንድነት ተምሳሌት የሌለ ሁሉ ማንንም ህፃን እየገደልክና አርሶ አደር እየገደልክ የምታቀራራ የማንንም ሰርቶ መብላት ያቃተና በኢትዮጵያ ለኢትዮጵያ እንኳን ሀገር መምራት ነውና ኑሮ መምራት ያቃተ ስነ ምግባር የጎደለ የበታችነት ስሜት ሁሌም የባርነት የበታችነት የተበደልኩ ስሜት ያለባችሁ የአማራውን ማህበረሰብ ለፍቶ አዳሪውን ሀገር ጠባቂውን ለፍቶ አዳሪውን እንደናንተ ሰርቆ እንደናንተ ዘርፎ ሳይሆን በእያለበት ጣሻውን ጥሶ አምርቶ እናንተን በቀለበ ለናንተ አበል በከፈለ ለናንተ የኩል በከፈለ አምርቶ ግማሹ ለናንተ በገበረ የናንተ ታዛዥ በሆነ አማራው እርጥብ ዛፍ እንኳን ለመቆረጥ ክልክል በሆነበት ያማራ
ማንነታቸው ምክንያት እንዲህ ግን ሲጨፈጨፉ ግን ለነነግራችሁ ምን ፈልጋው እመኑኝ በዚች ዋጋችሁ የመቶ አመት ባርነትን በገንዛ እጃችሁ ታመጡታላችሁ ለእናንተ ተሰጦ የነበረው የነጻነት ሁኔታ ማትችሉ የበለጠ እንደምታጠነክሩት ልታውቁት ይገባል የበለጠ እንደምታጠነክሩት ይህ ሁሉ ነገ ትናንት በለለ ታሪክ በለለ ባላየነው ታሪክ ይህንን ሰርቷል አማራ ይያልክ ነገር ግን ዛሬ ባይናችን አዎ በጅምላ በስካባይተር ሲቀበሩ አይተናል ሙስሊም ክርስቲያን ህፃናት አሮጊቶች ቤታቸው ተቃጥሎ እንደፈለጋችሁ ሆናችኋል ግን ቢበዛ ወራ የህዝብ እመኑኝ አማራው ማህበረሰብ በተለይም ልትጠነቀቁ የሚገባ አንዳንድ ማህይም ደብተራዎች የገንዛ ወንድምክን ዛሬ መተከል ላይ ከተገደሉት ሙስሊም ክርስቲያን አላ እዚህ ጋር ሃይማኖት የምን ይያልክ በማንነት ነው አብሮ እየገደለ ያለ እዛ ደግሞ ሃይማኖት ይያልክ ሌላ ሙስሊምን የሚያንቋሽሽ የምትዘምር ሙስሊምም ሆነ ሌላውን የምታንቋሽሽ ከደረጃተ እረፍ ዛሬ መተከል ላይ የተቀበሩት ብዙዎቹ ሙስሊሞች ናቸው ክርስቲያኖች ናቸው በክብር እንኳን ተቀበሩ በማንነት ያለከነ ያለው እንደ ሀገር ያችን ለመከፋፈል የሚደረግ ሴራን ባለመቀበል ከፋፋ የሆኑ አጀንዳዎችን በመተው ይህንን ትናንት ፈልክበትን ትናንት ኢትዮጵያ ያልክበትን ነገር ግን ዛሬ እንራሪ እየታየ በአደባባይ ወገኖች እንዲህ እየረገፉ ዝም ማለቱ አስፈልጊ አይደለም ሁኔታው ግፍ ከበዛ የማንንም ይሁንታ ሳይጠይቅ ማንንም ማለት አሜሪካ ኢራቅ ስትገባ ወይም ሌላ ሀገር ሲገቡ ንጹሃን ዜጎችን ለመታደግ በሚል ነው የሚገቡት እንኳን ወገኖቹ እዛ ድንበር ላይ ያለ የአማራ ህዝብ የማንንም የማስፈቀድ ነገሮቹ የሚከፉ ከሆነ የሀገር መከላከያ ሰራዊት ወይም መንግስት የዜጎችን መብት ማስጠበቅ የማይችል ከሆነ እመነኝ መንግስት እንደ መንግስት ይህን ነገር የማስጠበቅ የማይችል ከሆነ የአማራ ህዝብ ገንፍሎ መጥቶ ሱዳን ድንበር ድረስ እንደሚደርስና ዞሮ የመቶ አመት የባርነት ያሳያል ማለት ነው እዛው አብሮ ይሞታል ዛሬም መሞት ነው ነገም መሞት ነው ያለ የመንግስት መቆጣጠር የማይችል ከሆነ መንግስትን የሰው ክልል ነው ይያልክ ሀገርን እንኳን የሰው ክልል ሌሎች ሀገሮች አፍሪካ ውስጥ ጣልቃ ይገባሉ አጫው ላይ ስደተኛ እየተቀበለ ያማራው ህዝብ ካሁን በኋላ ያለቀሰ ለሱ ግብርና ሄደ የኩል እየከፈልክ በገንዛ ሀገር ሱዳን ድረስ ያንተ ልጅ ሀገር ያስከበረ ዳር ድንበር ያስከበረ ያንተ ልጅ አምባሳደር እየተባለ በተለያዩ ሀገራት ዲፕሎማሲ እየሰራ ኢትዮጵያን ያስጠበቀ ኢንቨስትመንት እየተባለ ካንተ ልጆች የሚገኘው ላንተ ልጆች መግደያ ከሆነ ለዜጎች የማያደን ከሆነ መንግስት ማስጠበቅ የማይችል ከሆነ እመነኝ ያማራ አመራሮች ለታሰቡበት ይገባል ያለያ ግን ጫው ለራስ ስትልጣፍት ገንፍሎ መተከል ብቻ ሳይሆን ነገ ታየዋለ ነገ መደበቂያ ታጣለ የህዝብ በዚህ ሁኔታ ሁሌ ሬሳውን እንኳን የሚቀብርበት አጥቶ በጅምላ እንዲህ ሲቀበር ሁሌ ያለቀሰ የሚኖርበት ዛሬ ይባስ ብሎ በቁስሉ ላይ በኮንሶ አሁንም መከረኛው አማራ እየተገደለ ነው ማን ነው ላንተ ከፍሎ የሰጠ ያንተ አባት ጁንታው ነው አይደል ጁንታውን ድራሽ ያስጠፋው ያማራ ልዩ ኃይል አሁንም ቢሆን የፌደራል መንግስት ማስጠበቅ የዜጎችን የማይችል ከሆነ ያርበተበተ ድራሹን ከገቡበት ይገባል ሞት ንጹሃን ዜጎችን ለገደሉ እየተዋጉ መሞት አንድ ክብር ነው ንጹሃን ዜጎችን ህፃናቶችን ለሚገሉ አካላት ነገር ግን ሁሌም ያለቀስክ ሬሳ እየተቀበልክ የምትቀመጥበት መንገድ የቱንም ያክል አዛልቅም እርግጥ ነው ለኢትዮጵያ አፍቃሪ ነው የኢትዮጵያን ሰላም እነዚህ አካላት መብታቸው የት ያክል እንደሆነ
የሰው ልጅ በየትኛውም ቦታ የመኖር ነፃነት የመኖር መብት እንዳለው የተረዱ አይደለም። እነዚህ ሰዎች የሚገባቸው ኃይል መሆኑ ከሆነ የአማራው ህብረተሰብ በየትኛውም አውድ ላይ ፊት ለፊት ገጥሞ ወደ ኋላ ተመልሶ አያውቅም። በአሸናፊነት ይወጣዋል። መተከል በዚህ ሁኔታ የዜጎቿ መቃብር ነገም ደግሞ ተቀብሮባታልና ይህንን መቃብር ከዚህ ቀደም ብዙ መስዋዕትነት ተከፍሎ ኢትዮጵያን እንደ ኢትዮጵያ እንድትቀጥል ያደረገው ማህበረሰብ ዛሬ ግን እንዲህ መገደያው የማይመሰገን ከሆነ እንዲህ ፍዳውን የሚያይ ከሆነ የፌዴራል መንግስት ከተለያዩ ክልሎች አይገባም በሚል ማለቅ የለበትም። አሜሪካ ዜጎችን ለመታደግ እያለች በሌላ ሀገራት እንደምትገባው ሁሉ የአማራ ህዝብ ወገኖቹን ለመታደግ ማንኛቸውንም በአንድ ወገን ሰላም ብቻ የሚመጣ አይደለም። መንግስት ይህንን ሰላም ማስጠበቅ የማይችል ከሆነ ዛሬ በአስሮች ሳይሆን በመቶዎች የሚቆጠሩ በየጊዜው እየሞቱ የአማራው ህዝብ ይህንን ሀዘን ችሎ እያለቀሰ የሚኖርበት ጊዜ ካሁን በኋላ ያበቃል። እመኑኝ፣ አሁንም ልነግራችሁ የምፈልገው በደስታ ፊሽካ ዛሬ የተደሰታችሁ ሰዎች እናንተ የውርደትና የባርነት የበታችነት ስሜት ያለባችሁ ራሳችሁን የበታችነት ቀንበር ያለባችሁ ሰው በመሆናቸው ብቻ ማዘን ሲገባችሁ፣ ነገር ግን እናንተ የፍኝት ልጆች ናችሁ፣ የባንዳ ተላላኪዎች ናችሁ፣ ኢትዮጵያዊነት ክብር የማይገባችሁ ናችሁ። ንጹሐን ዜጋ ስለገደላችሁ ወንድነት የሚመስላችሁ ፊት ለፊት የመዋጋት አቅሙ ሞራኑም የሌላችሁ የደካሞች አማራውን ማህበረሰብ ገላችሁ አጨርሱትን ገላችሁ አጨርሱትን። መተከል ላይ የሆነውን ሁሉ ግፍ አይቶ በሌላው ሀገር ላይ የሆነው ግፍ ከዚህ በላይ ነው እንዴ? ነውስ የአማራ ነፍስ ስንት ነው? አይገመትም። የአማራ ነፍስ እየቦታው ቢሞት የተለመደ ነው። ይሄ ግፍ በሌሎች ክልሎች ቢሆን ዛሬ እንዴት እንደሚሆን እናውቀዋለን። የአማራ ህዝብ ግን ለመኖር ሲል በየቦታው እየታረደ ይኖራል። በወለጋ እየታረደ ለእናንተ የኩል በከፈለ ነፍጠኛ እየተባለ አንገቱን በደፋ ኢትዮጵያ እንደ ኢትዮጵያዊነት ልጆቹን ዳር ደንበር ለማስከበር በየቦታው ላቆመላት፣ እናንተ ግን እንደ ጥላት ለምታዋት ይቺ ኢትዮጵያ የነጻነት ምንነቱ ያልገባችሁ፣ ግን እመኑኝ አሁንም በአሸናፊነት ነገ ይሄ ግፍ ይሄ ዛሬ የሞቱት 207 ዜጎች መተከል ነገ ላይ ታውታላችሁ፣ ነገ ላይ ታውታላችሁ። የአማራ ህዝብ እንዲህ አልቅሶ ሁሌም ይህን ተሸክሞ የሚሄድበት ጫንቃ የለውም። ሁሌ የሚገደለው አማራ ነው። ሁሌ የሚገደለው አማራ ነው። 100 200 በግፍ ስንት ጊዜ ሆነው? ስለዚህ መተከል አፍንጫ ላይ ሆኖ ለአባይ ግድብ እኮ እናውቀዋለን። በየሀገሩ ለህዳሴው ግድብ የማይሰስት ገንዘቡን የሚያወጣው በሰፊ ደረጃ የሚታየው ኢትዮጵያዊ የሚለው የአማራው ህዝብ ነው። ሌላውማ እናውቀዋለን። ነገር ግን ሀገሬ ቢል ነበር በንሻንጉል ጉምዝ ውስጥ ይህንን የህዳሴ ግድብ ለመገንባት። ነገር ግን ዜጎቹ እንደ ዜጋ የማይቆጠሩበት እንደ ወራሪ የሚታዩበት ከሰው የሰው ልጅ ክብር ዜጎቻችን በየትኛውም ሀገር በስደት በሚኖሩበት አንድ ዜጋ እንኳ ቢገደል እንዴት ሰላማዊ ሰልፍ እንደምንወጣ እናውቀ። እናንተ ግን የበታችነት ስሜት ስለሚሰማችሁ የህዝብ ግን በአሸናፊነት ነገ ያጠናቅቀዋል። አንገቱን የሚደፋ ሳይሆን የህዝብ በየትኛውም አቅጣጫ ቢመጣ በአሸናፊነት እንደሚወጣ ነገ ታውታላችሁ። ዛሬም አሸናፊነት ተምሳሌት ነው፣ የሀገሪቱ መሰሶ ነው። አሁንም ቢሆን የመተከልን ጉዳይ እናንተ በሰራችሁት ስራ ለዛሬው ለጊዜው ተደስታችሁ ሊሆን ይችላል፣ ሞት እንደሆነ አይቀርም። ነገር ግን ስቃያችሁን ወይም ባርነታችሁን ታበዙታላችሁ እንጂ ይህ ህዝብ ይሻገረዋል። በዚህ አጋጣሚ ሳላመሰግን የማላልፈው የቻግኔ የመስጅድ ራህማን በዛሬው ዕለት ከ16,000 ለሚበልጡ ስደተኞች የምግብ ድጋፍ አድርጓል። በአንድ ቀን በዛሬ ጁማአ ብቻ
58,000 የሚበልጥ ገንዘብ በማሰባሰብ ለዛሬ በተለይ ከዚህ ቀደም በከፍተኛ ድጋፍ የሚያደርገው መስጂድ ረህማን በዛሬው ዕለትም ወገንተኝነቱን አሳይቷል። ለስደተኞቹ በያሉበት ቦታ ሩቅ ቦታ በጫካ ባሉበት በመኪኖች በተሽከርካሪዎች ዜጎችን በመፈለግ በተለይ የሴቶች ወጣቶች በመስጂድ ረህማን በዛሬው ዕለት በተለይ በተቀናጀው ሁኔታ ሩቅ ቦታ ያሉ ወገኖቻችንን በመፈለግ ከፍተኛ ሥራ እየተሰራ ይገኛል። በዚህ አጋጣሚ ይህን የምታስተባብሩ የመስጂድ ረህማን ወጣቶች የሴቶችና ወጣቶች በጣም ከልብ እናመሰግናለን። ኢትዮጵያዊነት ይሄ ነው። ሙስሊም ክርስቲያን ሳይል በዚህ አስቸጋሪ ወቅት አንድነታችሁን ያሳያችሁ፣ በዚህ አስቸጋሪ ወቅት የሃይማኖት ቦታዎች መጠጊያ ሊሆኑ የሚገባ የሃይማኖት ቦታዎችን እንዲህ መስጂድ እንዲህ ችግር በመጣ ጊዜ መስጂዶችና አብያተ ክርስቲያኖች ለዜጎች የሚያደርጉት ርብርብ ከፍተኛ ነውና አሁንም ይልመድባችሁ። በዝለት የመስጂድ ረህማን ከ16,000 ለሚበልጡ ስደተኞች ምሳ ማብላት ችሏል። ይህም ከልብ ነው እናመሰግነው። መላ ኢትዮጵያውያን በኢትዮጵያዊነታቸው እንዲኮሩ በሃይማኖት ቦታዎች እንዲደሰቱ ያደረገ ሙስሊም ክርስቲያኑን ያስፈነደቀ ደስታ ነውና አሁንም መሬት ላይ ያሉ በማህበራዊ ሚዲያ ያሉ ልዩነቶችን በሃይማኖት ከፋዮችን እነዚህ ተኩላዎችን ሳትሰሙ የሀገሬ ህዝብ የዕለት ጉርሱን ለማሸነፍ ደፋ ቀና እያለ ሙስሊም ክርስቲያን ሳይል በድር በማህበር አብሮ ያለውን ማህበረሰብ እሴቱን አሁንም ማጠናከር ይኖርብናል። ነገር ግን ሃይማኖቴን እወዳለሁ በሚል የሌሎችን ሃይማኖት በመንካት ሃይማኖትን በማስነካት በዚህ ላይ የሚሳተፉ አካላት ከየትኛውም አካል ተቀባይነት የላቸውምና ልንቀበላቸው አይገባም። በሃይማኖት ዛሬ የመስጂድ ረህማን ቻግኒ የወሰደው የመተከል ሁሉንም ሙስሊም ክርስቲያኑን ያስደሰተ ክርስቲያኖች የቆሌ የሚሉበት ከዚህ ቀደምም በተለያዩ አብያተ ክርስቲያኖች ሙስሊሞችን በቦሌ አይተናል። የተለያዩ ሙስሊሞች በሚፈናቀሉ ሰዓት ቤተ ክርስቲያን አስጠግታ፣ ይሄ ነው ሃይማኖት ማለት፣ ለሰው ማዘን ማለት ይሄ ነው። ሌላው በዚህ በማህበራዊ ሚዲያ እየመጣ በተለያየ ነገር ቅርሻቱን የሚደፋው ሁሉም የኢትዮጵያን ህዝብ አይወክልም። በመሆነም በተለይ በመተከል የሆነው እጅግ አሳዛኝ የሆነ ነገር ግን እንደምንሻገረው የአማራ ህዝብ ይህንን ተሻግሮ በድል እንደሚያጠናቀቅ ልታውቁት ይገባል። ለምን ነው የምታለቅሱ የምትሉ ባንዳዎች ደግሞ የመሸነፍና የበታችነት ስሜት ይህንን ማህበረሰብ ማንበርከክ የማትችሉ መሆኑን አይታችሁ ካሁን በኋላ ስህተቱን በማረም በተለይም ደግሞ እንደ ከበደ ጫኔ ያሉ የትኩረት አቅጣጫን የፖለቲካ ለመቀየር በዶክተር አብይ አህመድ ስልጣን ይልቀቅ በሚል የስልጣን ጥመኛ እንዲህ አይነት ባንዳዎች አይወክሉም። እንዲህ አይነት ጽንፈኛና በተለይም ደግሞ ስለ አማራው ቆረቆራለሁ በሚል ሁሉም ስለመከል በሚያዝንበት አንድ አቅጣጫ እንዲያዝ ጥረት በሚደረግበት ነገር ግን ስልጣን በማንሳት ዛሬ በፖለቲካው ስለ አብንና ስለ ጠቅላይ ሚኒስትሩ ውዝግብ እንዲነሳ በማድረግ አቅጣጫና አጀንዳ በመስጠት አዎ የአብን አመራሮች እናንተም ከሌላው ባንዳዎች የማትለዩ ብዙዎች ናቸው። በብሔር ስም አላዳናችሁትም። ጉረኛ አንተ እንዴት ነው ብለው ምናምን ሰው ለማስጨፍጨፍ ካልሆነ እንዴት መሆን መቀናጀት እንዴት መስራት እንዳለባችሁ በግንዛቤ የምትሄዱ ሳይሆን ስልጣንን የሙጥኝ አላችሁ። በተለይም ደግሞ ከዚህ ከፋፋይ ከሆነ አጀንዳ እናንተ መከላከያ አዝምታችሁ ወለጋ አዳችሁ አሸንፋችሁ ልትመጡ ሀገሪቱን ብትንትሏ የተፈለገው የጁንታውን አስተሳሰብ የምታራምዱ በአሁኑ ሰዓት ያሉ የብአዴን አመራሮች ያሉ የአማራ
ታዋቂ ሰዎች ጋር እንደ ደግሞ ከሀገሪቱ መንግስት ጋር እንዴት ችግሩ መፈታት እንዳለበት በጋራ መስራት ገባ። ነገር ግን አጀንዳውን ሌላ ለማስቀየር ብዙዎቹ አንድ ጊዜ አማራው ወሃልክ ነው፣ አንድ ጊዜ አማራው እንዲህ ነው ያላችሁ፣ አማራውን ያልሆነ ስም በሌላው እንዲጠላ ያደረጋችሁ፣ ነገር ግን አንድም ቅንጣት የምትሰሩት የለላችሁ እናንተ 107 ፓርቲ በሀገሪቱ ላይ ተሰክስጎ ነገር ግን አንድም ስራ የለላችሁ ከማባረት ውጭ እንደ ኤንጂኦ የትኛው የፖለቲካ ድርጅት ነው? እያንዳንዱ በፖለቲካ ድርጅት የተሰማራችሁ ሁላችሁም ቆሻሻዎች ናችሁ። በእናንተ ጥቁስ ነው ህዝብ እየተጎዳ ያለው። 107 ፓርቲ ለኢትዮጵያ ህዝብ ሁልህም ነፃ አውጭ ነኝ ትላለህ። ዛሬ በተለይ በመተከል ጉዳይ በምናዝንበት መላው ኢትዮጵያዊ ሁሉም ኢትዮጵያዊ በመተከል አዝኖ አንድ እርምጃ እንዲወሰድ ሲታሰብ አጀንዳ ለማስቀየር ዶክተር አብይ አህመድ ከስልጣናቸው ይልቀቁ፣ መንግስት በዚህ ጉዳይ ላይ እርምጃ ይውሰድ፣ አንድ ልባት ይሰራ ብሎ መግለጫ ማውጣት አንድ ጉዳይ ነው። ነገር ግን ስለ ስልጣን አይናችሁ እናንተ እንኳን ሌላው ብሔር ላይ እንኳን ልትመረጡና ሀገር ልትመሩ የአማራው ህዝብንም አትወክሉም። አጀንዳ አስቀያሾች ናችሁ።